አርሶ አደር ንጉስ የደሜጂማ በነፋስል ክላፍቶ ክፍለ ከተማ ቀርሳ ኮንቶማ ተብሎ በሚጠራው አካባቢ በግብርና ስራ ህይወታቸውን እየመሩ ይገኛሉ። አካባቢው ውሃ ጥረት ያለበት ከመሆኑ ጋር ተያይዞ በአመት አንድ ጊዜ ብቻ ያመርቱ እንደነበር የሚገልጹት አርሶ አደር ንጉሴ አሁን ላይ የአዲስ አበባ ከተማ አስተዳደር እያደረገላቸው ባለው ድጋፍ ምርትና ምርታማነትን ለማሳደግ የበጋ መስኖ ለመጀመር ዝግጅት እያደረጉ መሆኑን ይናገራሉ። እዚህ ቀደም በአመት አንዴ ነው የምናውቀው የሚታወቀው እዚህ አካባቢ። አሁን ግን በወረዳችንና ወይ ደግሞ በቀበሌያችን አነሳሸነት በአመት ሁለቴና ሶስቴ እንድንጠቀም እያደረጉን ነው። ውሃ ለማስቆፈር እዚህ ጋር ተችሏል። ውሃ ተቆፍሮልናል። የመዳበሪያ እርዳታ እየተደረገልን ነው አለ። እኔ በበኩሌ በጣም ነው የምረከው። በጣም ነው ደስተኛ ነኝ። በጣም ነው የማመሰግነውም። ማንም አልጀመረም። እኔ ጀምሬ ያለው እንግዲህ ከፊት ጀምሬ እንድታይ ነው የምፈልገው። እዚህ ጋር አንድ ሄክተር አለኝ እኔ አትክልት ነው የምተክለው። ይሄ ድጋፍ በዚህ ቢቀጥልና ሁላችንም ብንሰራ አርሶ አደር ንጉሴ ደሜጂማንና ሌሎች 500 አርሶ አደሮችን ተጠቃሚ የሚያደርግ የበጋ መስኖ ልማት በንፋስ ስልክ ላፍቶ ክፍለ ከተማ በቱሉ ኤጀርሳ ወረዳ ቀርሳ ኮንቶማ ተብሎ በሚጠራው አካባቢ 154 ሄክታር መሬት ላይ ተጀምሯል። በማስጀመሪያ መርሃ ግብሩ ላይ የአዲስ አበባ ከተማ ምክር ቤት የመንግስት ዋና ተጠሪ አቶ መለስ አለሙና ሌሎች የስራ ኃላፊዎች ተገኝተዋል። የአርሶ አደሩን ምርትና ምርታማነት ለማሳደግና ግብርናውን ለማዘመን መንግስት እየሰራ መሆኑን የገለጹት የአዲስ አበባ ከተማ ምክር ቤት የመንግስት ዋና ተጠሪ አቶ መለስ አለሙ የበጋ መስኖ ልማት ለአርሶ አደሩና ለከተማዋ ነዋሪዎች የጋራ ተጠቃሚነት ፋይዳው ላቅ ያለ ነው ብለዋል። የአርሶ አደሮቻችን ግብርና እንዲዘምን የማድረግ ምርት እንዲጨምር ማድረግ አርሶ አደሮቹን ተጠቃሚ ማድረግ ብቻ ሳይሆን ለከተማ ነዋሪ የሚያስፈልግ ምርት ማቅረብ ማለት ነው። በግብርናው፣ በኢንዱስትሪው፣ በአገልግሎት የተሰማሩት ሁሉም የሚፈልጉት ነገር የጋራ ጉዳይ ቢኖር ምርት ነው። ስለዚህ የምርት ትስስር ማለት ትልቅ ትርጉም ያለው ትልቅ ፋይዳ ያለው ተግባር ነው። አቶ መለስ አለሙ አክለውም ምርትና ምርታማነትን ለማሳደግ አርሶ አደሩ የሚያነሳቸውን ችግሮች ለመፍታት ከተማ አስተዳደሩ ትኩረት ሰጥቶ ይሰራል ነው ያሉት። አንዱ ለዘመናዊ ግብርና የሚያስፈልግ ግብዓት የማግኘት እድል፣ ሁለተኛው ያመረቱትን ምርት ወደ ገበያ ለማቅረብ የሚያስፈልጋቸው መሰረተ ልማት፣ እንደዚሁም ደግሞ በጣም ቀልጣፋ እና ግልጽ የሆነ የአርሶ አደሩን ምርታማነት የሚያበረታታ የግብይት ስርዓት አለመኖር ትልቁ ቁልፍ ችግር ነው። እነዚህን ቁልፍ ችግሮች ደግሞ የከተማ አስተዳደሩ ለመፍታት የጀመራቸው እንቅስቃሴዎች አሉ። ይህን የበለጠ አጠናክረን የአርሶ አደሮቻችን መሰረታዊ የሚባሉ ችግሮችን ቀርፈን አርሶ አደሮቻችን ከምርት ተጠቃሚ እንዲሆኑ ከተማ አስተዳደሩ የጀመረውን ጥረት አጠናክሮ የሚቀጥል መሆኑን በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ነጻነት ጣባ በበኩላቸው አርሶ አደሩን ተጠቃሚ ለማድረግና ምርትና ምርታማነትን ለማሳደግ የበጋ መስኖን በሌሎች አካባቢዎች ተግባራዊ እንዲደረግ የማስፋት ስራ ይሰራል ብለዋል። የተጀመረውን ስራ ወደ ሁሉም ቦታ ማስፋት ይኖርብናል። በክረምት ብቻ ዝናብ በመጠበቅ የተፈጥሮ ሀብትን ብቻ በመጠበቅ የምናመርተው ምርት ብዙም ዘላቂ ስለማይሆን ከዚህ ጋር አያይዘን በጋ ላይ መስራት እንዳለብን፣ ውሃ ማውጣት እንዳለብን ለማየት ችለናል። ይህንን አስፋፍተን ነው የምንጠቀመው። በመርሃ ግብሩ ላይ በበጋ መስኖ ውጤታማ የሆኑ የአርሶ አደሮች ማሳም ተጎብኝቷል። ጉብኝት ከተደረገባቸው የአርሶ አደር ማሳ መካከል በቀርሳ ኮንቶማ አካባቢ የበጋ መስኖ ተጠቃሚው አርሶ አደር በቀለ ደሜ ተጠቃሽ ነው። አርሶ አደር በቀለ መንግስት ባደረገላቸው ድጋፍ በበጋ መስኖ ተጠቃሚ መሆናቸውን ይመሰክራሉ። ማዳበሪያዎችን፣ የተለያዩ ምርጥ ዘሮችን በማስረገብ ለስራ አበራርቶን ስራ ውስጥ ገብተናል። ተጠቃሚ ነን ማለት በበጋ ሶስት ጊዜ መጠቀም ይቻላል። ድሮ በአመት 10 ኩንታል 8 ኩንታል የምናገባው በአትክልትና በቲማቲምና በእንትን ደርበ እስከ 50 ኩንታል የሚመዝም ማለት ነው። በበጋ መስኖ ማስጀመሪያ መርሃ ግብር ላይ በክፍለ ከተማው በልማት ለተነሱ 47 አርሶ አደሮች የካሳ መሬት በእጣ ተላልፏል። እናመሰግናለን።